ደቂ ከሰላም ወፍቅር ወአርዲተ ክርስቶስ አንትሙ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ የስነ ፍጥረት መጽሐፍ። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት ብሎ ጠራው። ሌሊትም ሆነ ቀንም ሆነ አንድ ቀን። ደቂቀ ሰላም ወፍቅር ወአርዲተ ክርስቶስ አንትሙ